በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አቤቱ እግዚአብሔር አምላካችን ለዚህ ጊዜና ሰዓት ያደረስከን አምላክ ክብርና ምስጋና ለስምህ ይሁን። ሰላም ውድ የሀገሬ ልጆች፣ በተለያየ ቦታ ሆናችሁ ይህ ምስል የምትመለከቱ በሙሉ ሁላችሁንም በእግዚአብሔር ስም ሰላም ብያለሁ። ልዑል እግዚአብሔር አምላካችን የእሱ ፈቃዱ ነው ይችን ጊዜና ሰዓት ፈቅዶ ስለሰጠን ክብርና ምስጋና ለስሙ ይሁን። ዛሬ ያው እንደ መረጃ ለማቀበል የመጣሁት ከዚህ በፊት ቆግት ወል ሁለት ያዩዋቸው ቪዲዮዎች ነበሩና ምናልባት ይህን ቻናል የምትመለከቱ ሰዎች አንዳንዶቻችሁ ካላያችሁት ያው እንደ መረጃ ማለት ነው እና እንደ መረጃ ሄዳችሁ እንድታዩት ቁም ነገር እንድታገኙበት ትምህርት ታገኙበታላችሁ ብዬ አምናለሁ። ቪዲዮ ምንድን ነው? ያው ርዕሱ ላይ እናስቀመጥኩላችሁ። አንድ ወንድምና አንድ እህት ከዚህ በፊት በመጀመሪያ ክርስቲያን ነበሩ። ከዛ በኋላ ግን ያው እንደ ሁላችን እንደምናውቀው የዞሩ ያው ጌታን ተቀበሉ ይላሉና እንግዲህ ያው ጌታን ሁለቱም የተቀበሉ ነበሩ። ከክርስትና ከተዋህዶ እምነት ጌታን ተቀብለው ከዛ ደግሞ እስከ ሰባኪ ደረጃ ወንድማችንም እንደዚሁ መንፈስን እስከ ማስገባት ድረስ ደርሶ ነበረ። ከዛ በኋላ ግን ሁለቱም ያው ተመልሷል ማለት ነው እና በእርግጥ ሳሙኤል ዘሪሁንና ወንቅሸት የምትባል እህት ማለት ነው የወንድማችን የሳሙኤል ዘሪሁን መጨረሻ አካባቢ ብዙም ላይክ ሙሉ የለም ላይክ እስከ መጨረሻው ድረስ እንዴት እንደተመለሰ የሚያወራበት ምናምን አላስቀመጡትም። ግን ከአንድ ሰዓት በላይ ቪዲዮ አለ ተቆራርጦ ነው የተቀመጠው ላይክ 10-10 ደቂቃ የሆነ ማለት ነው እና ፓርት 1 እያለ ስለዚህ ያው የፓርት 1 መጀመሪያ ሊንክ አስቀምጥላችኋለሁ። ልክ እሱ ማየት እንደጀመራችሁ ያው ራሱ ይመጣላችኋል ፓርት 2 ፓርት 3 ፓርት 4 እያለ ማለት ነው እና ይህ ወንድም ፓርክ ላይ እንደሰበኩት እና ከዛ በኋላ እሱም ወደዚህ ሃይማኖት ተስቦ እንደገባ ቤተሰቦቹን ሁሉ ትቶ ነው እንደውም በቃ ወደዚህ ሃይማኖት ገብቶ እና ከዛ በኋላ ግን እንዴት እንደተመለሰ ብዙም አላወራ። ግን እንደዛም ሆኖ ብዙ ቁም ነገር ይገኝበታል ብዬ አስባለሁ። እንዲሁም የታችን ደግሞ ወይንሸት ነው ስሟ። እሷም ደግሞ እንደዚሁ ከክርስቲያን ቤተሰብ እንደዚሁ ጌታን ተቀብላ በጣም በኃይለኛው ስታገለግል ግን ያው ብዙ ታምራቶች አሟት ከዛም በኋላ ደግሞ እንደዚሁ ወደ እመቤታችን ጸበል ሄዳ ነገሮች ሁሉ ቀስ እያሉ ተስተካክለላት እንግዲህ ቤተክርስቲያኑ ስሙ አላስታውሰውም ግን እንደዚህ ስትመሰክር ልጆች የቀረጸዋት ነው እና በተለይ በዚህ ሃይማኖት ውስጥ ላሉ ወገኖቻችሁ የምታውቋቸው የፌስቡክ ላይ ካሉ ምናልባት ከእነሱ ጋር ከመከራከሩ በእርግጥ ያው ይህንንም አያምኑትም። እንደውም አንድ ወንድም ዩቱብ ላይ ኮመንት ጽፎልኝ መናፍቅ ነው እና ቀስ እያለ ያው ለመስበክ ሲሞክር ለምን ይሄን ሲተመልከተው ስለው አይ አይመቸኝም አለና ምናልባት አንዳንድ ሰዎች እውነትም ያው እግዚአብሔር ፍቃዱ ከሆነ ቅዱስ ሚካኤል ከረዳቸው እንደዚህ አይነት ቪዲዮዎችን ብትልኩላቸው ምናልባት እግዚአብሔር ደግሞ ረድቷቸው ሊያስተውሉት ምናልባት ይችሉ ይሆናል እና ስለዚህ እናንተ የምታውቋቸው በተለይ ፌስቡክ ላይ ካሉ ላኩላቸው እና እንግዲህ ያው ያስተዋለ ያስተውላል። ለእኛ ደግሞ እንደዚሁ ክርስቲያን ለሆነ ነው ደግሞ ጥሩ ትምህርት ይሰጣል ብዬ አስባለሁ። ምክንያቱም አብረው ላሉ ሰዎች አንዳንድ ነገሮች እንዴት ነው ሁሉንም ነገር አናውቅም። ስለዚህ ሁሉንም ነገር ያው ማወቅም ይጠበቅብናል ብዬ አላስብም። ግን ካወቁት እንደዚህ አይነት መረጃዎች ካለን እንደዚህ አይነት መረጃዎችንም ለማካፈል በተለይ ከኛ ያነሱ እህቶች ወንድሞች ሊኖሩ ይችላሉ እና እነሱ ደግሞ ምናልባት የእኛን ያህል የመናፍቁን ጥበብ ያልተረዱ ሊሆኑ ይችላሉ እና ስለዚህ እነዚህ ግን ልክ እንደኛ ክርስቲያን የነበሩ ግን መስመር ስተው ደግሞ የተመለሱ ናቸው እና ስለዚህ በሃይማኖታቸው ላይ እንዴት ነው ጠበቅ ያለ አቋም የሌላቸው ወይም ደግሞ መረጃ የሌላቸው የመናፍቁ መንፈስ እንዴት ነው ለማጥቃት ሰውን ለማጥቃት በሃይማኖታችን ለማድከም
ብዙ አይነት ታክቲክ እንደሚጠቀም በተለይ መምህር ግርማ እንደ ቡዳም እንደሚሆን እና በአሁኑ ሰዓት ደግሞ ሁላችንም እንደምንረዳው ብዙዎቹ በጣም ከበፊቱ እኛ ልጅ ሆነን ከነበርንበት የበለጠ እኔ ለምሳሌ 16 ና እየሆን ይሰብካሉ። ግን እኔ በበኩሌ ማለት ነው እኔ ብቻ ሳልሆን ብዙዎችም ይህን ያህል እንዴት ነው በቀላሉ እጅ አይሰጡላቸውም። አሁን ግን እንደምንረዳው ያልጠበቅናቸው ሰዎች በጣም የምንቀርባቸው አንዳንድ ሳናስበው በቀላሉ እጅ እየሰጡ እያየን ነው። እና የተሃድሶም እንቅስቃሴ ደግሞ በጣም በጣም ከኛ ጋር ነገሮችን ሁሉ እያመሳሰሉ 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 በጣም የበዙበት ጊዜ ነው። እና እንደዚህ አይነት ማስረጃዎች ደግሞ ለእኛ ለክርስቲያኖች በተለይ በጣም በጣም ጠቃሚ ናቸው። ለእነሱም ደግሞ ምናልባት ልባቸው የተጠራጠረ እውነቱ የሚፈልጉ ሊሆኑ ይችላሉ፣ ሳያውቁም የገቡ ይኖራሉ። እና እግዚአብሔር ደግሞ ከፈቀደላቸው በእነዚህ በሁለት ሰዎች አድሮ ሊያስተምራቸው ሊገስጻቸው እና ደግሞ ያላዩትን ነገር እንዲያዩ ሊረዳቸው እንችላለን። ሁላችንም እንደምናውቀው ዘፋኞች ሳይቀሩ እንግዲህ ያልሆነ መስመር እየሄዱ ብዙ ነገር እየሰሩ እያየን ነው። እና ይሄ ደግሞ እውቀቱ ያለመኖር፣ መረጃው ያለመኖር፣ መምህር ግርማም እንዳሉት እውነትም መንፈሱ የረቀቀ ባህሪው፣ እኛ ደግሞ በሃይማኖታችን ወላጆቻችንም የተዘጋጁ ስላልነበሩ በእርግጥ ደግሞ ከነሱ ጊዜ በበለጠ በእኛ ትውልድ ላይ የመናፍቁ መንፈስ ትልቅ ስራ እየሰራ ነው። እኛም ወላጆቻችን ተኝተው ስለነበረ እኛም እያንቀላፋን በቀላሉ በተለይ ከበፊቱ በአሁኑ ሰዓት ብዙ ብዙ እህቶቻችንን ወንድሞቻችንን በጣም የምንቀርባቸው ጓደኞቻችንን ሳይቀር እየወሰዱ ነው። እና እንግዲህ የወንድማችን ስሙ ሳሙኤል ዘሪሁን ይባላል እና በጣም እንደውም ሲያቀርብ ብታዩ ብዙ ሰው ተሰብስቧል። እና እውነትም ይህ ወንድም ሲመሰክር እግዚአብሔር ልጆቹ ያው ይህንን ቃል እንዲሰሙ እንደፈለገ ትረዳላችሁ። በጣም ጥቅ ያለ ነው እና ልክ ትልቅ ጉባኤ ነበር የሚመስለው። እና እች ምህት ደግሞ የተናገረችው በጣም የሚደንቁ ነገሮች አሉት። የሁለቱም ቪዲዮዎች አጠር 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 10-10 ደቂቃ ሆኖ ነው የተቀመጡት። እና ገሬ 30 25 ይመስለኛል ገሬ 30 25 የሚል ቻናል አለ ማለት ነው። በነገራችን ላይ ይቻል የማታውቁ ካላችሁ ሰብስክራይብ ሄዳችሁ በማድረግ ብዙ ትምህርቶች እንዴት ነው ከአንድ አባት ብቻ ሳይሆን ከተለያዩ አባቶች በተለይ አሜሪካ ያሉ ወደዛ ወደ ዲሲ፣ ቨርጂኒያ፣ ሜሪላንድ አካባቢ የተለያዩ ትምህርቶች በጣም የተለያዩ ከተለያዩ አባቶች ማለት ነው ከተለያዩ የቤተክርስቲያን አገልጋዮች የተለያዩ ትምህርቶች አሉት። ስለዚህ የተለያዩ ትምህርቶች መስማት ስትፈልጉ ራሱ ይሄ ቻናል ብዙ ትምህርቶች አሉት እና ብዙ ቁም ነገር ታገኛላችሁ ብዬ አስባለሁ። ማለት የተለያዩ ሰዎች አባቶችን ትምህርት መስማት ለምትፈልጉ እና ሁለቱም 10-10 ደቂቃ ሆኖ ስለተቀመጠ የመጀመሪያውን ፓርት ብቻ አስቀምጥላችኋለሁ። ከዛ ደግሞ ትመለከታላችሁ እና በተለይ በፌስቡክ ወይም ደግሞ እንዲሁም የምትቀርቡት ወይም በዋትሳፕም በዚህ ሃይማኖት ላይ ላሉ ምናልባት ላኩላቸው እና ቁም ነገር ላገኙበት ትምህርት ላገኙበት እውነትም ተሳስቻለሁ የሚለው ነገር ምናልባት ሕሊናቸው ላይ ሊመጣ ይችላል። መንፈስ ቅዱስ ሊረዳቸው ስለሚችል ማለት ነው እና ስለዚህ በቀላሉ እንዴት ነው ከኛ የሚጠበቀው ሼር ማድረግ ብቻ ነው። ስለዚህ ካሉ በቅርብ የምታውቋቸው እህት ወንድም፣ ወይም በጣም ትቀርቧቸው የነበሩ ጓደኞች እንደውም አንዳንዶቻችሁም ያው መልእክት ትልኩልኝ ያላችሁ እና ስለዚህ ምናልባት ይህን ቪዲዮ ለእነዚህ እህቶች ወንድሞች በመላክ ልብ ሊሉ ይችላሉ ያስባለሁ ማለት ነው። እንግዲህ ሌላ ሁላችሁም ይህ ቻናል ለዚህ ቻናል ጥሩ አስተያየት የምትሰጡኝ እንደዚሁ አንዳንድ ድክመቶችንም እንዲሁ እንዳሻሽል የምትጠቁሙኝ አላችሁ። ስለዚህ ሁላችሁንም በእግዚአብሔር ስም ከልብ አመሰግናለሁ። አሁንም ያው እንደሚሻሻል የምትፈልጉት ነገር ካለ በዛው ከአስተያየታችሁ ጋር አብራችሁ ጨምራችሁ ጻፉት እና ሁላችሁንም በእግዚአብሔር ስም ለምትሰጡኝ መልካም ጥሩ የሆነ አስተያየት አመሰግናለሁ። ሰላም፣ እግዚአብሔር አይለያችሁ። ወስብሐት ለእግዚአብሔር ወላዲተ ድንግል ወመስቀሉ።